በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታላቅ መንፈሳዊ ጉዞ በደቡብ ምዕራብ ሸዋ ሀገረ ስብከት በአማያ ወረዳ ስር የሚገኘው አረሪዋሻ መድኃኔዓለም ያውቁታልን? እንግዲያውስ በዚህ ታላቅ ገዳም ጸበሉን በመጠጣት በመጠመቅ እንዲሁምነቱን በመተሻሸት እጅግ በጣም ብዙ አይነ ስውራን ማይናቸው በርቷል። ከኤችአይቪ ኤድስና ልዩ ልዩ ደዌና በሽታ ያለባቸው እየተፈወሱ ይገኛሉ። እርሱም በዲያብሎስ አሰራር ተይዘው ተጨንቀው ከሆነ በአንድ ቀን ሳይጠራጠሩ በእምነቱና በጸበሉ ድነውና ተፈውሰው ይመለሳሉ። የገዳሙ ጻሰሪ ኮሚቴ ዘወትር ቀዳሜና ሁሉ ጉዞ ስለሚያዘጋጅ በጉዞአችን ላይ ታላላቅ መምህራንና ዘማሪያን ይገኙበታል። እርሶም የበረከት ተካፋይ ይሆኑ ዘንድ መንፈሳዊ ጥሪያችንን እናስተላልፋለን። ኑ አብረን እንጓዝ። ለበለጠ መረጃ 0941161616 ወይም 0943121212 ኑ አብረን እንጓዝ። ካንቷን ኑሮዬ አንድዬ አንተ ተከትዬ ካንቷን ኑሮዬ